እሺ ሃይ ጋይስ እንዴት ናችሁ? ልዑል እባላለሁ። ይዤላችሁ የመጣሁት ዛሬ ሶስተኛውን ፓርት ነው አንሪል ኢንጂን ፎር ፊልም ሜከርስ ከሚለው ሲሪየሳችን። ላስት ታይም ምን አየን? አንሪል ኢንጂን እንዴት ሴታፕ እንደምናደርግ፣ ከዛ ከከፈት ነው በኋላ ቤዚክ ናቪጌሽኖቹ ምን ይመስላሉ የሚለውን አይተናል። ራይት ክሊክ ይዘን WSD ስንጫን መሄድ እንደምንችል፣ ፓናሎቹ ምን እንደሆኑ እዚህ ጋ ያሉት እነሱን ሜንሽን አድርገን አይተናቸዋል። ዛሬ ምንድነው የምናደርገው? ዛሬ we're gonna do white boxing ወይም grey boxing or ደግሞ level prototyping just to build our environment በቀለል ባለ መንገድ አክቹዋል አሴቶቻችንን ኢምፖርት ከማድረጋችን በፊት white box እናደርጋለን using primitives normal primitives እነዚህ ሼፖቻችን አሉ ኪዩብ ስፌር ሲሊንደር ኮን ምናምን ኦር ፕሌን እነሱን እናንተን ሲዩት በሚያደርግ መንገድ ኢንቫይሮንመንታችንን ቢልድ እናደርጋለን። ከዛ ፕሮቶታይፒንግ ከጨረስን በኋላ ትክክለኛ ሴቶቻችንን ኢምፖርት እያደረግን እነሱ ቦታ ላይ ሪፕሌስ እያደረግን ሲናችንን ቢልድ ማድረግ እንጀምራለን ማለት ነው። ከሱ በፊት እኔ ሪፈረንስ ማስቀምጥበት ሶፍትዌር አለውን ሪፈረንስ የሚይዝበት ፒውሬፍ ይባላል። አብዛኞቻችሁ ልታውቁት ትችላላችሁ። ለማታውቁት ግን ፒውሬፍ በቃ ኢንስፓይሬሽናችሁን ምናምን ኮፒ ከሌላ ሳይት ኮፒ አድርጋችሁ ፔስት ያደርጋችሁ ኦርጋናይዝ አድርጋችሁ አንድ ፋይል አድርጋችሁ አስቀምጣችሁ ከዛ ፋይል ላይ ያያችሁ ሪፈረንስ እንደ ሪፈረንስ ያያችሁ ወይ ሲናችሁን ቢልድ ታደርጋላችሁ ኦር ዲጂታል አርታችሁን ድሮ ታደርጋላችሁ ኦር ደግሞ ኖርማል ስኬቺንግ ነው የምትሰሩ ከሆነ በዛ መስራት ትችላላችሁ። እኔ ዩዥሊ እንደዚህ አይነት ኢንስፓየር የሚያደርገኝ አይዲያዎች ኦር ሪፈረንሶች ቼክ ማድረገው ከአርት ስቴሽን ላይ እና ከዲቪያንት አርት ላይ ነው። ዩዥሊ የሚጠቀመው እኔ አርት ስቴሽን ላይ ኬቭ ብዬ ሰርች ባረግ እኔ I've already done this ግን የተለያዩ ሲኖች አሉ እናንተ መስራት የምትፈልጓቸው you can follow along። ለዚህ ቱቶሪያል ግን ይሄንን የመረጥኩት እኔ ባለፈው ካሳየኋችሁ ቪዲዮ ጋር ትንሽ የሚመሳሰል ነገር አለው። ቮሉሜትሪክ ላይትስ አሉት ሙሉ እንትን ነው በሉመን ላይት የተደረገ ነው። ግሎባል ኢንዳይሬክት ግሎባል ኢሉሚኔሽን አለው ግን it's not accurate but it seems accurate የሉመን እና ከነ ፓስት ትሬሰር ኦር ከነ ሬይ ትሬስድ ላይትስ ኦር ሻዶውስ ጀስት አኩሬት ይመስላል ግን it's not accurate። እሱን እዛ ፓርት ጋር ስንደርስ እናያለን። ይሄንን ሲን ነው ቢልድ የምናደርገው። አሴቶቻችን ኢምፖርት ከማድረጋችን በፊት ግን መጀመሪያ ዋይት ቦክሲንግ ወይ ግሬይ ቦክሲንግ እንሰራለን። እኔ ፐርሰናሊ ሞዴሊንግ አሴት ሞዴሊንግ ኦር 3D ሞዴሊንግ ባልሰራ እመርጣለሁ because I'm more of a 3D environment artist or level designer በሱ ነው more እኔ ፎከስ like already በተሰሩ ፕሪሜድ አሴቶች creating a story creating a scene ነው ደስ የሚለኝ እና most of my assets ማገኘው ከስኬችፋብ ላይ ነው። ስኬችፋብ ላይ ገባለሁ just በፈልገውን አሴት ሰርች አደርጋለሁ። if it's free I'll download it and work from it። ካልሆነ ደግሞ እና በጣም ፈልገው ከሆነ ያው ሪፈረንሱን እያየው ሞዴል አደርጋለሁ ማለት ነው። ምንም አማራጭ የለም። ዳውንሎደብል ስትሉት ዳውንሎድ የሚደረጉትን ያሳያችኋል። እንደዚህ እነዚህ አይነት አይከን ያለባቸውን ዳውንሎድ አድርጋችሁ እንትናችሁ ላይ መጠቀም ትችላላችሁ። any kind of 3D ሶፍትዌር ላይ ኢምፖርት አድርጋችሁ መጠቀም ትችላላችሁ። ለአንሪል ኢንጂን ፕለጊን አለው እሱን ሌላ ጊዜ እናያለን። አሁን ወደ ሬፈረንሳችን እንምጣ። ፒውር ሬፍ ባይ ዘ ዌይ አሁን ይሄ ሲን ተመቸኝ ልበል። ኮፒ ኢሜጅ ብዬ ፒውር ሬፍ ጋር ሄዳለሁ። ጀስት ፔስት ነው ማድረግ የሚጠበቅብኝ ዳውንሎድ ማድረግ ምናምን አያስፈልግም ማለት ነው። ሬፈረንሳችሁ እንደዚህ ሰብስባችሁ ምን ብላችሁ አንድ ቦታ ማስቀመጥ ትችላላችሁ ማለት ነው። ወደዚህ ስንመጣ ይሄንን ሲን ነው የምንሰራው። ስለዚህ ወደ ብሎኪንግ አውት አወር ሲን እንግባ። ሲናችንን ከመጀመሪያችን በፊት መጀመሪያ የካሜራ አንግላችንን ሴት ማድረግ አለብን። ከመሬት ትንሽ ከፍ ብሏል። ከፍታ ቦታ ላይ ነው ያለነው። እዚህ ጋር ከመሬት ከፍ ብሏል እና እሱን ሲናችንን ሴት አፕ እናድርግ መጀመሪያ እሱን ቪዋችን
ሶ አሁን ያለነው እዚህ ነው። ትንሽ ከፍ እንበል። ትንሽ ከፍ ካለ በኋላ ከነዚህ እንጀምር። ጎን ሌፍት እና ራይት ባሉት አሴቶችን ጀምር። ሶ ጀስት ለሱ አንድ ኪዩብ አመጣለሁ እዚህ ጋር ሮቴት አደርገዋለሁ። ስኬሊንግ ኢት አፕ በአንድ አቅጣጫ ከዛ ደስ ያደርጋለሁ። ሶ ላስት ታይም ደግሞ አሴት ዱፕሊኬት ለማድረግ ካላየን አልት ተጭናችሁ ድራግ ስታደርጉ ወደምትፈልጉበት አቅጣጫ ዱፕሊኬት ማድረግ ትችላላችሁ አሴታችሁን ማለት ነው። ሶ እንደዚህ ያረግን አሴት ሲናችንን ቢልድ አውት እናደርጋለን። ሶ ላይክ ዘ ቤዚክስ አሳያችሁና እዚህ ጋር how I do it ኦልሬዲ እኔ ሰርቼው ያስቀመጥኩት አለ እሱ ጋር እንመለሳለን። ጀስት ቤዚክስ አሳያችሁ just what I'm doing ማለት ነው። ሶ ይሄንንም እዚህ ጋር ዱፕሊኬት አደርገዋለሁ ሮቴት ከዛ እዚህ ጋር መጣለው because እዚህ ጋር እና እዚህ ጋር ያሉትን ነው ለመስራት ሐሳቡ። በአልት ተጭኜ እንትን አደርጋለሁ ዱፕሊኬት አደርጋለሁ ከዛ እንደዚህ። ሶ ሁለቱ ድንጋዮቻችን እዚህ ጋር እንደሚገቡ እናያለን። ከዛ ሌላ ኪዩብ አመጣለሁ እዚህ ጋር ሮቴት አደርገዋለሁ ወደ ላይ እንለጥጠዋለን ከዛ እናመጣዋለን እንደዚህ። ይሄ እዚህ ጋር ስታቹ አለ የዚህ ስታቹ ቦታ ይሆናል ማለት ነው። የዚህን ስታቹ ቦታ ነው የምንሰራው። ሶ እሱን እንሰራለን እዚህ ጋር። ባይ ዘ ዌይ አሴታችሁን ስታንቀሳቅሱ እንደምሳሌ ከፍ እናድርገውና እንደምታዩት ከሆነ የነ ቀጥ ይላል። ሶ ይሄ ግሪድ ስናፒንግ እና አንግል ስናፒንግ አለው። ቀጥ ዳይል የምትፈልጉ ከሆነ ጀስት አንግል ስናፒንግ እና ግሪድ ስናፒንግ ታጠፉታላችሁ። ስሙዝሊ ይሄዳል ማለት ነው። እኔ ግን ስለምፈልጋቸው ላብራቸው ይሄንን ላጥፋው። ከዛ አሁን ስንሰራ ካሜራ ፖዚሽናችንን አጣ ነው። ሶ እንደሱ እንዳይደረግ ሌላ ጊዜ ምን እናደርጋላችሁ መሰላችሁ? አሁን ጀስት ሌት ሚ አይቦል ኢት እና ልፈልገው ቦታውን እንደዚህ እንሂድ። እናንተ ግን እንዲህ እንዳትሰቃዩ አሁን እንዳረኩት ሶ ምን ታደርጋላችሁ መሰላችሁ? ካሜራችን ወይ ቪው ፖርታችን ላይ እንደዚህ እናስተካክላለን። ከዛ በኋላ እቺ ሶስቷ ሜኒው ጋር እንመጣና ቡክማርክ ላይ እንገባለን። ሴት ቡክማርክ እንለውና የፈለጋችሁትን አሳይን አድርጉለት። ቡክማርክ 0 እንላለን። ሶ አሁን ምንም አይነት ሙቭመንት ካረጋችሁ በኋላ ኪቦርዳችሁ ላይ 0 ስትጫኑ ወደዛ ስፓት ይወስዳችኋል ማለት ነው። ሶ አሪፍ ወይ ነው። ጀስት እንደፈለጋችሁ ተንቀሳቅሳችሁ የነበራችሁበት ቦታ ለመመለስ ይሄንን ተጠቀማላችሁ ማለት ነው። ሶ የስታቹአችን ቦታ እዚህ ጋር ነው። ከዛ ሁለቱ ግባብዳዎቹ የኬቡ ስቶኖች አሉ። እነዚህ ይሄኛውና ይሄኛው ለነሱም ቦታ ጀስት እንደዚህ አድርገን ኦር ደግሞ አዲስ ኪዩብ አምጥተን ከዛ እሱን አተልቀን ጀስት ቤዚክ አይዲያ ላሳያችሁ። እሱን አምጥተን አተልቀን ከዛ ከጎን ላለውም እንደዚህ ሰርተን ሙሉ ቦታውን ብሎክ አውት አድርገን ነው መቀጠል እንችላለን ማለት። ሶ ጀነራል አይዲያው ገብቷችኋል? የኔም እንደሚመስል ላሳያችሁና ይሄንን ቪዲዮ ኒድት ዶንት ሴቭ እንበለው። ሶ የኔ ይሄን ይመስላል። እንደዚህ ነው ብሎክ አውት ያደረኩት። ውስጡ ግን እንደምታዩት ጠቁሯል። እዚህ ጋር ክፍት ነው ግን ፕሌን ስላደረኩበት ነው። ብንወጣ እንደዚህ አይነት ቦታ ነው ያለን ማለት ነው። እንደዚህ አይነት ቦታ አለ። ሶ እኔ ካሜራዬን አሳይን አደረኩበት ቦታ ጋር ሲሄድ እንደዚህ ነው ማለት ነው። አሁን ይሄንን ቦታ ተጠቅመን አሴቶቻችንን ከኩዊክስል ብሪጅ ላይ ኩዊክስል ብሪጅን በመጠቀም ኢምፖርት ያደረግን ሲናችንን ቢውልድ የምናደርገው ማለት ነው። ሶ ኦልሬዲ ዳውንሎድ ያደረኳቸው አሴቶች አሉ። ቀጣይ ቪዲዮ ላይ እናያቸዋለን እነሱ ምን እንደሆኑ። እናንተም ዳውንሎድ ታደርጓቸዋላችሁ። ከዛ you can follow along ድራግ ኤንድ ድሮፕ ያደረግን ቼክ ያደረግናቸው ማለት ነው።